يا سولج بزو وتأوردنا جيروج يا قد موال إنام يجيه تاجين عند تناكرتشو يجراك لالتوا تبل زوال تبلا كهكيم بالمواج عند تناكرات كدوس ميكيل هوسبيتال مالت ملو مرمراره كوت إنام من عليه ما زانش أوها قاطرة تبل زوال لالين يا كأني كلاليت مالتنا بزو سايكوي يجرات انتوا كمساساتوننا كمالكو يتنسى بزو ديكامنا انجلتوش درسو باتال አጥንቴን እኔ የኡነት እንዲ ማለት ሲያሳየኝ አልትራሳውንዱን ሳየው እንደዚህ አይነት አጥንት ይዤ መንቀሳቀሴ ራሱ ይገርመኛል በቃ ኖርማል አጥንቶች እንደዚህ ናቸው ያንቺ ግን ወይ ከተፈጠረ ወይ ደግሞ ከዘር ሊሆን ይችላል አለኝ በቃ እንዴ ለሲምፕል ነው እንደዚህ የተያያዘችው ማለት ነው ተንገላታው ተሰቃየው የግራ ጎኔን እጅግ በጣም ያመኛል ብቻ ይህን ህመም መቋቋም በጣም ከብዶኝ ነበር ይሄ ጨለማው ዓለም ብዙ ስቃይና ባዶነት እንዲሰማኝ አድርጎኛል በጣም አደገኛው ነው መዳኒቱ አልቻልኩም በቃ ልጄን ማጥባት አልቻልኩም ማለት በዚህ ጋር በጣም ያቃጥለኛል በአምስት ደቂቃ በዚህ ጋር ከተኛው እቺ ራሱ ትጠቀጥቀኛለች እንደ ጉድ ማጸነኔ ይገፋኛል የጀርባው በቃ የለም እብትወስደው መዳኒት አምጥ ኦ ኦ እሱ የምንድን ሁለት ቤት የኔ በጣም ማስታገሻ ነው እሺ ነው ጀርባይ ተስኔ ተዋጥ እንደ ቢየ ቦርሲ ውስጥ ያመመሽ ነበር አልወጣሳል ወርድ ከፊገር ባረቤት ለሞት ልጅ ልጅ አደራለሁ አለ ምክንያት ልሞት ይችላል አልሽ ልጅ እንኳን ማጥባትም ሆነ ማቀፍ አልችልም አልቻልኩም በቃ ልጅ ማጥባት አልቻልኩም ማለት በዚህ ጋር በጣም ያቃጥለኛል በአምስት ደቂቃ በዚህ ጋር ከተኛው እቺ ራሱ ትጠቀጥቀኛለች እንደ ጉድ ቪጀን እንኳን ማጥፋት አልችልም በዚህ ጋር በቃ የሆነ በጣም ያምለሊት ያደርኩበትን አላቅም ቸል አሁን በሱ ጋር ተኝተሽ ነው ከዚህ በኋላ መታጠቢው ለመራመድ እንኳን ተመርኩሽ ነው መንቀሳቀሰው ታዲያ በዚህ ሁሉ ስቃይ ውስጥ ይያለው ወደዚህ ወደ ተቀቡ የእግዚአብሔር ሰዎች አለማቀፍ ይወንጌል አገልግሎት ቤተክርስቲያን እያዘከምኩኝ ደረስኩኝ ስመጣ መንገድ ላይ ራሱ ታክሲ ተራ ለመድረስ ጓደኛዬ በጣም እንትን ይያለኝ ስል አይዞሽ በቃ እየደረስነው ብላኝ መጣው እዛ ጋር ተቀመጥኩ ውስጥ ገና ስገባ ፎሴ እንደቀረበ ተሰማኝ ብዙም ሳይቆይ የእግዚአብሔር ሰው ነብይ ደረሰላቀው በሚጸልይበት ጊዜ በቅስፈት ወደኩኝ ከዛ በኋላ እየተጸለየ አጋንንቱ ጮሆ እዚህ ጋር ራሴን አገኘሁት ኩላሊት ጨመርክባት ማጸኗን ጨመርክባት ወገቧ ማጥባት አትችልም ለሪ አትችልም ኩላሊቷን አንተ ነህ በሽታውን ጨመርከው ልክ ሲወጣ ሶስቱም በሽታዎች አብረው ይወጣሉ አሜን ስንቶቹ ስንት በሽታ አንድ ሁለት ሶስት ኢዛ በኢየሱስ ፍሪ ሃሌሉያ ከዛሬ ጀምሮ ልጅሽን በዚህ ጎን ተኝተሽ ታጠቢያለሽ አለ አመን ብዬ ተቀበልኩ አሁን በሱ ጋር ተኝተሽ ነው ከዚህ በኋላ መታጠቢው ምክንያቱም እግዚአብሔር አምላክ ፈውሷታል አሜን አላትሽ ተመቷል ተነሽ ስሜ መስረት ፍቃዱ ባላለው የመጣውት ከዚህ ከደብረ ዘይት ነው እግዚአብሔር ያደረገልኝ ነገር እታመም ነበር ማለት ኩላሊቴንና ማጸኔን የጀርባ አጥንት እንትን ነበር እና በጣም ያመኝ ነበር ከዛ በፊት ግን 2014 መጥቼ ነበር መጨረሻ ወር ላይ ማለት ነው እና ስመጣ ያቀድኩ እቅድ 2015 መንፈሳዊ ህይወቴን ማሳደግ አለብኝ ትልቁ ልጄ ትምህርት ቤት ይሄዳል ትንሿ ልጄን ያያዝ የሁድ ፕሮግራምም የማክሰኞንም እከታተላለሁ ነበር እቅድ እና ልክ መስከረም ላይ በቃ ማለት ሰፈረብኝ በሽታው ማለት ነው ልጄን ትምህርት ቤት ልኬ እኔ ወደ ቸርች መጣለሁ ባልኩበት ሰዓት አመመኝ እኔ ሲጀምር በሽታው የሚባል ነገር አላቅም በየው ዘመኔ ሰው ታመመ ሲባል ራሱ እኔ ምን እንደሆነ አይገባኝም አያመኝም እሰራለሁ እኖራለሁ የሁለተኛ ልጄን እንደወለድኩ የማጸን ማጸኔ በቃ በጣም
በጣም ያመኛል እጅግ በጣም ማለት ነው ልክ እንደምት ሲጀምረኝ ሲነሳብኝ እንደምት ግፊ ግፊ ያረጋኛል ልክ እንደምት ማለት ነው ግን ምንም የለ እና ረጅም መንገድ መሄድ አልችልም የሆነ በቃ ያብጣል እዚህ ጋር ይነፋፋና ያስምጠኛል በቃ ከመስከረም በኋላ ኩላሊቴን ያዘኝ ጀርባዬን ያዘኝ እምት ላይ በጣም ሲብዝብኝ ሆስፒታል ሄድኩ ቅዱስ ሚካኤል ሆስፒታል ማለት ነው ሙሉ ምርመራ አረኩ እና ምን አለኝ ማጸንሽ ውሃ ቋጥሯል ተበልዟል አለኝ ቀኝ ኩላሊት ማለት ነው ተበልዟል አለኝ አጥንቴን እኔ የእውነት እንዲህ ማለት ሲያሳየኝ አልትራሳውንዱን ሳየው እንደዚህ አይነት አጥንት ይዤ መንቀሳቀሴ ራሱ ይገርመኛል በቃ ኖርማል አጥንቶች እንደዚህ ናቸው ያንቺ ግን ወይ ከተፈጠረ ወይ ደግሞ ከዘር ሊሆን ይችላል አለኝ በቃ እንዲህ ለሲምፕል ነው እንደዚህ የተያያዘቹ ማለት ነው የለም በመጥኔ ወለድኩት ሁለቱንም ልጄ በሚገርም ሁኔታ ቀኑ ሙሉ አመጨ ምናምን ማለት ነው እንደዚህ አይነት አጥንት ይዤ እንዴትስ ነው አመጨ ወለድኩት ደግሞ በጣም እሰራለሁ አልቀመጥም ሬ ቤት ውስጥ በጣም እጅግ እሰራለሁ እና እንዴትስ ተንቀሳቀስኩ ብዬ ጥያቄ ሆነብኝ ግን እንደዛም ሆኖ እግዚአብሔር ደርሶልኛል ነበር ማለት ቶሎ ባልመጣ ወደ ሌላ ነገር ይሄዳል እንደማለት ነገር ከዛ መርፌ አዘዘልኝ ለኩላሊቴና ለማጸኔ ማለት ነው ለአምስት ቀን ጧትና ማታ ሁለቱ ለመርፌ እየተወጋው ማለት ነው ግን ሰው ከመድኃኒት ጋር ሲገናኝ ሊሻለው ይገባል እኔ ግን ምንም ለውጥ የለኝም እንደውም ጭራሽ ባሰብኝ በቃ ነገሮቹ በጣም ባሰብኝ ምንም መንቀሳቀስ አልቻልኩ ሰራተኛ ቼ ተመላላሽ አመጣውት ሰራተኛ ማለት ነው ምክንያቱም አልቻልኩም ልጆቼንም እንት ማለት አልቻልኩም እና ሚሸታይ ሞት ነው በቃ ሞት ነው የሚታየኝ እኔ ሞት አለው ወይኔ ልጆቼን እንዴት ነው ማደርገው ይሄ ነው እንትን የሚለኝ የሚታየኝ ማለት ነው ከፊገር ባለቤት ሞት ልጅ ልጆቼን አደራለዋል ምክንያቱም እኔም ሞት ነበር ይመስለኝ ከዛ የታዘዘልኝን መርፌ ጨርሼ በአምስተኛው ቀን እንትኔን ያጥንቴን አየና መድኃኒት አዝልሻለሁ ለሶስት ወር ማለት ነው ይሄንን ጨርሰሽ ከዛ በኋላ በህደት የሚሆነውን እናያለን አለኝ እሺ ብዬ መድኃኒቱን ይዤርኩኝ መድኃኒቷ በሳምንት አንዴ ነች የምትዋጠው እስከዛ ግን ማስታገሻለሁ እሱን ከዋጥኩ እኔ የለውም በቃ ሞቼ ነው የምመለሰው በጣም አደገኛው ነው መድኃኒቱ አልቻልኩም በቃ ልጄን ማጥባት አልቻልኩም ማለት በዚህ ጋር በጣም ያቃጥለኛል በአምስት ደቂቃ በዚህ ጋር ከተኛው እቺ ራሱ ትጠቀጥቀኛለች እንደጉድ ማጸኔን ይገፋኛል የጀርባው በቃ የለም ሁርዚ ለመምጣት ቀዳሜለት በቃ ሞቼ ነው ተመለስኩት ማለት ይቻላል ከዛም በጧት ተነሳውና እኔ ቸርች መሄድ አለብኝ ብዬ መጣው ስመጣ መንገድ ላይ ራሱ ታክሲ ተራ ለመድረስ ጓደኛዬ በጣም እንትን ይያለኝ ስል አይዞሽ በቃ እየደረስ ነው ብላኝ መጣው እዛ ጋር ተቀመጥኩ ግን እንደመጣው እኔ ኩላሊቴን አሞኛል ማጸኔን አሞኛል ወገቤን አሞኛል ብዬ ቁጭ አላልኩ ከነመሜ ጌታን እያመለኩ ነበር በጣም በሚገርም ሁኔታ ማለት ነው እና የእግዚአብሔር ሰው ወደዚህ ስፍራ ሲመጣ እያንዳንዳችሁ ልጆቼን ጭኝ አልጸልላችሁ ማለት ምክንያቱም የናንተን ነገር እዛው ቤት ይጨርሻል ለእያንዳንዳችሁ ጸልያለሁ በቃ የኔ ነገር አለቀ አልኩት እዚህ ጋር መጥቶ እንደዛ ሲል በቃ የኔ ነገር ዛሬ አለቀ ብዬ ጌታን እያመለኩ ነበር ሚያወራው ስለኔ ነው በጣም ውስጤ ደነገጠ ከዛ እኔ ማስበው በቃ ወገቤን ካልተሻለኝ ወይ ወደ ውጪ ልኩኝ ይሁን ወይ እንዴት በቃ ምክንያቱም አጥንት ነው ትንሽ ነች የተያያዘችው አጥንቶቼ ማለት ነው እንዴት ሆኜ ነው እንትን ያ ነገር በጣም ቴንሽን እንትን ብሎኛልና በቃ ሄ የኔ ነገር ነው አልኩት ከዛ በኋላ እየተጸለየ አጋንንቱ ጮሆ እዚህ ጋር ራሴን አገኘው ተጸለየልኝ እንዴ በሽታ ይጨመርክባት ኩላሊት ጨመርክባት ማጸኗን ጨመርክባት ወገቧ አጥባት አትችልም ለኔ አትችልም ኩላሊቷን አንተ ነህ በሽታውን የጨመርከው ልክ ሲወጣ ሶስቱም በሽታዎች አብሮ ይወጣሉ አሜን ስንቶቹ ስንት በሽታ አንድ ሁለት ሶስት ኢዛ በኢየሱስ ስም ከዛሬ ጀምሮ ልጅሽን በዚህ ጎን ተኝተሽ ታጠቢያለሽ አለ አመን ብዬ ተቀበልኩኝ አሁን በሱ ጋር ተኝተሽ ነው ከዚህ በኋላ መታጠቢው ምክንያቱም እግዚአብሔር አምላክ ፈውሷታል አሜን አላትሽ ተመቷል ተነሽ ቆሚ ገባው ከዛን ቀን ጀምሮ አላየሁትም በሽታ የት እንደገባ አላቅም አሜን የት እንደገባ